እሺ እንግዲህ ያው መጀመሪያ እንደነገርኩ እንግዲህ እኛ ያው 2 ዓመት ማክሲማም 3 ዓመት የሞላንን አንድ ላይ የተሰበሰብ ነው እና በሸልተር ውስጥ ነው ያለፍነው። ሁላችንም በምናልፍበት ሰዓት የተለያዩ ስትራግሎችን አይተናል። ዛሬ ለየት ያለ እንግዳ ይዤላችሁ ነው የመጣሁት። በተለይ ደግሞ አዲስ መጪዎችና የተቸገሩትን ለመርዳት እዚህ ሀገር ብዙ እንቅስቃሴዎች ይደረጋሉ። ቢሆንም ያው እንግዲህ ሰው ማለት በጣም ከኢንፎርሜሽን እንርቃለን ብዬ አስባለሁ። ብዙ መጠቀም ያለብንን ነገሮች ሳንጠቀም በዝምታ ኢትዮጵያኖች ያው ይሉንታ አለብን አይደለ? እና ብዙ ነገሮችን እየተጎዳን ነበርና የምናልፈው እና ሁላችንም በበኩላችን በቮለንቲር ነበር የምንሰራው። ሆፕ ፎር ኢትዮጵያን ኮሚኒቲ እርዳታ ወደ አንቺ እንዳደረሰ እዚህ ክርስቲና እያጫወተችን ነው። እስቲ ምን አይነት ችግር አጋጠመሽ? እንዴት ነው የተረዳሽው? እስቲ አጠር አድርገሽ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን በአሁኑ ሰዓት በስቱዲዮ ውስጥ ነው የምንገኘው። ለ2 ዓመት ያህል በኮቪድ የተነሳ ወደ ስቱዲዮችን አልመጣንም ነበር። ዛሬ መጥተናል። ዛሬ ለየት ያለ እንግዳ ይዤላችሁ ነው የመጣሁት። በተለይ ደግሞ አዲስ መጪዎችና የተቸገሩትን ለመርዳት እዚህ ሀገር ብዙ እንቅስቃሴዎች ይደረጋሉ። ቢሆንም ዛሬ ሆፕ ፎር ኢትዮጵያን ኮሚኒቲ የሚል ፕሮግራም አዘጋጅ ከሆነችው ከክርስቲና ጋር እንግዲህ ክርስቲና ራሷን ታስተዋውቃለች። ክርስቲና፣ በቅድሚያ ለብርሃን ቴሌቪዥን ቃለ መጠየቅ ፈቃደኛ ስለሆንሽ እያመሰገንኩኝ እስቲ ራስሽን አጠር አድርገሽ አስተዋውቂ። እሺ፣ አመሰግናለሁ አንተም እንግዲህ አድርገህ ስለጋበዝከኝ። ክርስቲና ገብረ ክርስቶስ እባላለሁ። ያው የምኖረው በቶሮንቶ ነው። የመጣሁት ሆፕ ፎር ኢትዮጵያ ኮሚኒቲን ወክዬ ፕሬዚዳንት ነኝ እና አንደኛዋ መስራች። ሌላ ከኔ ጋር 4 ጓደኞቼ አሉ። እነሱንም ወክዬ ያው መቅረብ ባለመቻላቸው እዚህ ይገኛለሁ ማለት ነው። አመሰግናለሁ ክርስቲና። እንግዲህ እንደተመለከትኩት ከሆነ ተመልካቾቻችን፣ የኢትዮጵያ ማህበር በቶሮንቶና አካባቢ ለ40 ዓመት አካባቢ እዚህ ያለ እንቅስቃሴዎች እያደረጉ ነው። ነገር ግን በተለይ ደግሞ ለየት ያለ ማህበረሰቡም በዛ ብሎ ኢትዮጵያዊ በዛ ብሎ ስለተሰደደ እነ ክርስቲና ሌላ እንቅስቃሴ ጀምሯል። እጅግ በጣም ደስ የሚል ነው። ክርስቲና እንግዲህ ከመጣችሁ በኋላ በመጀመሪያ እንደው ይቅርታ አድርጊልኝና እንዴት ልትነሱ ቻላችሁ? በዚህ ኬዝ እንዴት ምን ተመልክታችሁ ነው? ምክንያቱም እናንተ ራሳችሁ አዳዲሶች ናችሁ። እስቲ ለተመልካቾች ግለጭልኝ። እሺ፣ እንግዲህ ያው መጀመሪያ እንደነገርኩ እንግዲህ እኛ ያው 2 ዓመት ማክሲማም 3 ዓመት የሞላንን አንድ ላይ የተሰበሰብ ነው እና በሸልተር ውስጥ ነው ያለፍነው። ሁላችንም በምናልፍበት ሰዓት የተለያዩ ስትራግሎችን አይተናል። ባለማወቅ ብዙ ረጅም ጉዞዎችን ተጉዘናል፣ በአጭር ማለፍ ያለብንን ነገሮች እና ይህንን ሀሳብ አመጣሁኝ ለጓደኞች ያካፈልኳቸው። በጣም ፈቃደኛ ነበሩ። እነሱም ያው አንድ ላይ 5 ሆነን መስርተን ይህንን ነገር ካለን ልምድ እና ካለን ኮሚኒኬሽን ከተለያዩ ሰዎች ጋር ባለፍንበት ሰዓት ቢውልድ ያደረግነው ጥሩ ኮሚኒኬሽን ነበር እና ያንን በመጠቀም ስራውን አምስታችሁም አዳዲሶች ናቸው። 5ታችንም አዲስ ነው። 2 ዓመት አካባቢ 2 ዓመት እና አንድ ሁለቱ ደግሞ 3 ዓመት ሊሞላቸው ነው። ብቻ ከ3 ዓመት የበለጠ የለም። ከዚህ በፊት በሶሻል ኮሚኒቲ እንደዚህ አይነት ስራ ተሳትፎ ያውቃሉ ወይስ እንዴት ነው ይሄ ነገር? እነሱ ያው ማለት በበኩላቸው የተለያዩ በጎ አድራጎች ላይ ሰርተዋል። እኔ ደግሞ የራሴ የቴሌቪዥን ፕሮግራም ነበረኝ ኢትዮጵያ እያለሁኝ እና በጤና ጉዳይና አንዳንድ ሳይኮሎጂ ፕሮብለም ያለባቸው ሰዎችን እንደዚሁ ወደ ሚዲያ በማምጣት ስለ ችግራቸው በመወያየት የተለያየ እርዳታ እንሰጥ ነበረ። አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ነው ከሆፕ ፎር ኢትዮጵያ ብለው አቋቁሞ በመስራት ላይ ይገኛሉ። በጣም የሚገርም ስራ ነው። ክርስቲና እንደው እንዴት ማህበረሰብ ውስጥ እንዴት ተቀበላችሁ? ኢትዮጵያዊ ማህበረሰብ ኒው ካመሮች እናንተ እንዴት ተመለከቷችሁ? በአጠቃላይ ያው እንግዲህ ሰው ማለት በጣም ከኢንፎርሜሽን እንርቃለን ብዬ አስባለሁ። ብዙ መጠቀም ያለብንን ነገሮች ሳንጠቀም በዝምታ ኢትዮጵያኖች ያው ይሉንታ አለብን አይደለ? እና ብዙ ነገሮችን እየተጎዳን ነበር የምናልፈው እና ሁላችንም በበኩላችን በቮለንቲር ነበር የምንሰራው።
ሰዎች ሲመጡ ኢንፎርሜሽኖችን እንነግራለን። ትራንስሌት የሚያስፈልጋቸው ከሆነ የት መሄድ እንዳለባቸው ሌጋል ሰፖርት እንደዚህ ነበር የጀመርነው እና ዋትስአፕ ግሩፕ ነው የከፈትነው። በዛ ሰዓት ላይ ሰዎች መምጣት ጀመሩ ኢንፎርሜሽኖችን ስለምንለቅ እና ሳናስበው ትንሽ እየበዛ መጣ ሰው ወደኛ የሚደውለው ከየት እንደሚሰሙም ሳናቅ አንዱ አንዱን ሲነግር ከዛ በኋላ ነው እንግዲህ ይሄ ነገር ቢከፈትና ስራ ቢጀምር እንዴት ሊሆን ይችላል የሚለውን ተቀባይነቱ በጣም ቆንጆ ነው። በጣም ማለት ብዙ ሰው ከዚህ ሀገር ብቻ ሳይሆን ከተለያየ ዓለም ነው የደወለልንም ኢንፎርሜሽንም ይወስድ። እንግዲህ ተመልካቾቻችን የኮሚኒቲ ስራ ነው የሚሰሩት የሚሰጣቸው አገልግሎት ይላል እዚህ ላይ እነሱ ካሰፈሩት በተለያየ የስራ ዘርፎች እንዲሰማሩ ጠቃሚና አጫጭር ኮርሶች የሚያገኙበት እድልን ማመቻቸት የካናዳን አጠቃላይ ትምህርት የስራ እድልና አኗኗር ዘይቤ ሲስተም በተመለከተ ግንዛቤ እንዲኖር በማድረግ በገቢ እጥረት ምክንያት የሚያጋጥም የምግብ የልብስ ንጽህና ወዘተ የመሳሰሉትን ዋና ዋና ችግሮችን በመረዳት እርዳታ ለመስጠት መሞከር ወይ ደግሞ እርዳታ መስጠት ማንኛውም የጤና እክል በተለይ ለህፃናት ለአረጋውያን ነፍሰ ጡር ሴቶች እንዲሁም ለአካል ጉዳተኞች ሌሎችም ወደሚመለከተው የጤና ክፍል ማስተላለፍ እና ሌሎችም የቋንቋ የተለያዩ እንትኖችን በማድረግ ላይ ይገኛሉ። ቪዥናቸው ይሄ ነው። እስቲ ስለ ቪዥናቸው ደግሞ አንቺ ጨምረሽ ንገሪኝ። እሺ አጠራርጌ ልንገር ካሁን ያልካቸውን ነገሮች ማለት ሲመጡ እዚህ የሌጋል በተለይ ደግሞ ጠበቃ መንግስት ሊከፍልላቸው የሚችለው አይነት ሁኔታ አለ። በብዛት ለሁሉም ማለት አይደለም ግን ይህንን ነገር አያውቁትምና ስትራግል ሲያደርጉ እናያለን። ሌጋል ሰፖርት እንዲደውሉ ነው የምናደርጋቸው። ሌላው በሸልተር የሚቸገሩ ሰዎች አሉ። እንዴት የሸልተር አክሰስ ማግኘት እንደሚችሉ የት መደወል እንዳለባቸው እና አንድ ሁለት ሸልተሮች ያው ከኛ ጋር ጥሩ ኮሚኒኬሽን ያላቸው አሉ። የምንሰጣቸውን ሰዎች ይቀበሉልናል እስካሁን ድረስ። ሁሉንም ማለት አይደለም ቦታ ሲኖራቸው። በተረፈ ግን በምን አይነት መንገድ እንደሚሄዱ እንነግራቸዋለን። በተረፈ ደግሞ መተው እዚህ ብዙ ጊዜ ወደ ኋላ ነው የሚሄዱት በትምህርት 9ኛ ክፍል 8ኛ ክፍል 7ኛ ክፍል ነው የሚገቡት። ግን ብሪጅንግ ኮርሶች አሉ ካሉበት ኢትዮጵያ ከነበራቸው ስታተስ ቀጥታ ወደ ሌላ እንዲሄዱ የሚያደርግ ማለት ነው እና እነሱም ብሪጅንግ ኮርሶች መንግስት ከቨር የሚያደርግላቸው ሁኔታ ስላለ ያንን እናመቻቻለን። ከዛ ውጭ ደግሞ እርጉዝ የሆኑ ሴቶች ከሆኑ ያው የዶክተር እጥረት ፋሚሊ ዶክተር የማግኘቱ ነገር ትንሽ ይከብዳል። አዲስ ስትሆን ፋሚሊ ዶክተር እንዴት ማግኘት እንዳለባቸው ብዙ ጊዜ ደጋግሜ ብየዋለሁ ሌላ ሚዲያ ላይም። አማርኛ፣ ኦሮምኛ፣ ጉራግኛ የተለያየ ቋንቋ ሁላችንም እዚህ ውስጥ ያለነው እንናገራለን። አዎ ማለት በግሌ ሳይሆን ጓደኞቼ ይችላሉ። ስለዚህ የሚመጡት እንግዶች አይሳቀቁም። በኦሮምኛም፣ በአማርኛም፣ በትግርኛም፣ በጉራግኛም በከምባታና ሀዲያ ይኖራል አለ ሁሉም አለ። በቮለንቲር የሚሰሩም ሰዎች ስላሉ የተለያየ ቋንቋ ያላቸው ሰዎች የተለያየ ቋንቋ የሚናገሩ ሰዎች አሉ እና ኮንፈርታብል በሆኑበት ቋንቋ እናስተናግዳቸዋለን። አመሰግናለሁ። ቅድም ግን የረሳሁት በካናዳ መንግስት ተመዝግባችኋል? ሬጅስተርድ ናቸው? አዎ በደንብ ሬጅስተርድ ነ። በጣም ጥሩ። እንግዲህ ተመልካቾቻችን እንግዲህ ፕሮግራማችን እየቀጠለ ከክርስቲና ገብረ ክርስቶስ ጋር ክርስቲና ገብረ ክርስቶስ የሆፕ ፎር ኢትዮጵያ የኮሚኒቲ ሊደር ሆና ዳይሬክተር ሆና እያገለገለች ላይ ይገኛል። ከጥቂት ደቂቃ ረፍት በኋላ እንመለሳለን። ተመልካቾቻችን ከክርስቲና ገብረ ክርስቶስ ጋር ያለንን ጨውት እየቀጠለ ነው። ተመልሰን መተናል። አመሰግናለሁ። እንደው ክርስቲና እንደው መቼም አንዳንድ ሰዎች ደውለው ለእኛም ለብርሃን ቴሌቪዥንም ተናግረዋል የረዳችኋቸው ሰዎች አሉ። እንደው ስለ እነሱ ትንሽ ማብራሪያ ብሰጭኝ። አዎ ከጀመርን ጀምሮ እንግዲህ አንድ አምስት ወር ይሆነናል። በጣም ብዙ ሰዎች ረድተናል ብዬ አስባለሁ። ከጀመርንበት ሰዓት እንደ አዲስነታችን ያው እንደ መጀመሪያችን አይደለም በጣም ብዙ ሰዎችን ረድተናል።
እንደው ለምሳሌ እንደው ምን ታስታውሹ በምን ምክንያት ምን የተቸገረ ምን አይነት ችግር ከፈቀድክልኝ እንግዲህ ደውለን አንዳንዶቹን ቀጥታ ማናገር እንችላለን። በጣም ደስ ይለኛል። በጣም ደስ ይለኛል። እሺ ተመልካቾቻችን እንግዲህ ቀጥታ ወደ ተረዱት ልጅ ሰዎች ጋር ራሳቸው ዊትነስ እንዲሆኑ ልናደርግ ነው። እስቲ ስልካቸውን ካነሱ እናነጋግራለን። አንድ ትንሽ ደቂቃ ይጠብቁ። ስልኩ እየጠራ ነው። ሄሎ ሄሎ ቡዜ ወይ? እሺ ቀረጻው ላይ ነኝ ያለው። ጥያቄ ይጠይቅሻል መልሽለት። እሺ ተናስተልኝ እህቴ፣ እስቲ በመጀመሪያ ራስሽን አስተዋውቂ። እሺ ጤና ይስጥልን። ሰላም ሄላን እባላለሁ። እዚህ ቶሮንቶ ነው የምትኖሪው? ሆፕ ፎር ኢትዮጵያን ኮሚኒቲ እርዳታ ወደ አንቺ እንዳደረሰ እዚህ ክርስቲና እያጫወተችን ነው። እስቲ ምን አይነት ችግር አጋጠመሽ? እንዴት የተረዳሽው? እስቲ አጠር አድርገሽ ንገሪኝ። እሺ እኔ በመጀመሪያ ቅዱስ ለተሰጠኝ አመሰግናለሁ። የመጀመሪያ እኔ ከባለቤት ጋር ተጣልቼ ነበረ። ብዙም አላቅም እንግሊዘኛ። ከዛ የኢትዮጵያ ኤምባሲ ደውዬ የክርስቲን ስልክ ቁጥር ሰጡኝ። ከዛ እሷን ማናገር ጀመርኩኝ። እሷ ብዙ ነገር ረዳችኝ። በልጄም ቢሆን በሕክምና በአንዳንድ ነገር በብዙ ነገር ረድታኛለች። አመሰግናለሁ። አሁን ያለሽበት ሁኔታ እንዴት ነው? አሁን ከድሮ አሁን ትንሽ ይሻላለሁ። በእሷ ኃይልና ድጋፍ በጣም አመሰግናታለሁ። በጣም የምወዳት እና በዚሁ ሳላደንቀቅ ማላልፍ ጀግና ሴት ናት። ከማንም ጋር አብራ ከኔ ጋር ቆማ ለኔ ብላ ብዙ ችግር ብዙ ፈተና ማልፋለች ከኔ ጋር። እግዚአብሔር ይስጣት። በጣም አመሰግናለሁ። አሁን ባሪፍ ሁኔታ ነው። መጀመሪያ በጣም ስትረስ ውስጥ ሁላ ገብቼ ነበረ። በቃ ሁሌ ማልቀስ ነበረ። በጣም ብዙ ነገር ለምን አንድ ልጅ ይዤ ነው ያለሁት። በጣም ይከብድ ነበረ። ለሀገሩም አዲስ ነኝ። አመሰግናለሁ። ይሄን ያህል ካልሽ በቃን። ለሄለን ከልብ አመሰግናለሁ። በብርሃን ቴሌቪዥን ተመልካቾች ስም እስቲ እንግዲህ ወደ ክርስቲና ሄዳለሁ። አሁን ለጊዜው እንሰናበትሽ። አመሰግናለሁ። እሺ አመሰግናለሁ። እየሰማችሽ ነው። አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ነው። በተለይ በስደት አዲስ መጥታችሁ እዚህ ሀገር ላይ እንዲህ አይነት እርዳታ በምታገኙበት ጊዜ ምን ያህል እንደምትደሰቱ ባለሙሉ ተስፋ ነኝ። በጣም እጅግ በጣም ደስ የሚል ነው እነ ክርስቲና እያደረጉ ያሉት። ከዚህ በፊት የኢትዮጵያ ማህበር በቶሮንቶና አካባቢ የሚያደርገውን እርዳታ ነው። አሁን ግን ወጣቶች ተሰብስበው በተለይ ከተወሰነ ዓመታት በኋላ ኢትዮጵያዊ በሰፊው ነው ወደዚህ ወደ ካናዳ የመጣው። እጅግ በጣም ብዙ ወጣቶች አሉ። ብዙ ችግሮችም አሉ፣ የሜንታልም። እንደው ክርስቲና ይህን ስራ ከጀመራችሁት በኋላ እንዴት ተመለከታችሁት ማህበረሰቡ በአጠቃላይ? ምክንያቱም ብዙ ኢትዮጵያኖች እዚህ አሉ። አዎ፣ አብዛኛው ችግር ምንድን ነው? ወደዚህ ሀገር ሲመጡ አልጋ ባልጋ ነው ብለን ነው የምናስበው ሁላችንም። ካናዳ ሲባል ትልቅ ሀገር ነው፣ ጥሩ ሀገር ነው፣ ቀጥታ መተን ወደ ሲስተም ውስጥ የምንገባ ይመስለናል። እና ከመጣም በኋላ ግን የምናየው ነገር ትንሽ ሾክ ውስጥ ይከተናል ይመስለኛል። አንደኛ ብቸኝነት አለ፣ ባህሉ ይለያል። ከሰው ጋር ለመግባባት ትንሽ የኢትዮጵያ ባህል ደግሞ ጠንከር ያለ ነው እና ከዛ የተነሳ ስትረስ ውስጥ ለመግባት በጣም ሰፊ ቦታ አለው ብዬ አስባለሁ። በዛ ምክንያት ተስፋ የመቁረጥ ነገር ኢቭን ወደ ሀገራችን በቃ እንመለስ ይላሉ። ብዙ ነገሮች አውጥተው ብዙ ስትራግል አድርገው የደረሱበት ደረጃ ላይ መመለስን የሚመኙ ሰዎች አሉና ከዚህ አንጻር ያው እርስ በርስ መደጋገፍ ያስፈልገናል ብዬ ነው የማስበው ሁሌ። ትንሽ ተስፋ ስትሰጣቸው ደግሞ ትንሽ መንገድ ሲያዩ ደግሞ ወደ ነበሩበት ይመለሳሉ እና እርዳታ የማያገኙ ወይ ደግሞ ኢትዮጵያዊነታቸውን ብቻቸውን ከሰው ጋር ባለመግባባት የሚያሳልፉ ሰዎች ወደ በለጠ ነገርም ይሄዳሉ። ያው አንተም ታውቃለህ፣ ግማሹ ራሱን ወደ ማጥፋትም ይሄዳልና ያንን ነገር ከመድረሱ በፊት ግን መታደግ አለብን ብዬ አስባለሁ።